ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንቱን እንግዲህ የምናጠቃልልበት ዝግጅት ነው። አብራችሁን እስከ ፕሮግራማችን ፍጻሜ እስከ ምሽቱ 8 ሰዓት ድረስ አብራችሁ ትቆያላችሁ። ሰዓቱ አሁን ከምሽቱ 7 ሰዓት ነው። ቀኑ ዛሬ ግንቦት 11 ቀን 2024 ዓመተ ምህረት ነው። እንግዲህ የሳምንቱን ዋና ዋና ዜናዎች ናቸው ብለን የምናስባቸው ተመልካቾቻችን፣ የአሜሪካና የእስራኤል ግንኙነት በጣም መጥፎ ሁኔታ ላይ ነው የሚገኘው። ያም ሆነ ይህ ይረጋጋል የሚል ግምት አለ። በአሜሪካ የሚገኙትም ይሁዳውያንና መሪዎቻቸውም ከፍተኛ ግፊት በአሜሪካ መንግስት ላይ እያደረጉ ነው። አሜሪካ ለእስራኤል የምትልከውን የጦር መሳሪያ ለጊዜው አቆየዋለሁ ማለቷ ብዙዎችን አሜሪካውያንን ብሎም የእስራኤልን ሕዝብ በከፍተኛ ሁኔታ አስቆጥቷል። የአሜሪካ መንግስትና የፕሬዚደንቷ ጆ ባይደን ምክንያትም እስራኤል ራፋህ ወይም ራፊያህ ከተማ መግባት የለባትም ነው። ይህ በዚህ እንዳለ የእስራኤል መከላከያ ኃይል ከብዙ ወራት በኋላ ዘመቻ አሁን በማደስ ምስራቅ ራፊያህን ተቆጣጥሯል። በተለይም የራፊያህን ኬላ በቁጥጥር ስር አውሏል። ይህም ማለት ፍልስጤማውያን ጋዛ የሚገኙት ፍልስጤማውያን ምንም የመውጫ በር የላቸው ካለ እስራኤል ፈቃድ በስተቀር ማለት ነው። ታጋሾቻችን በማስመልከትም በካይሮ ድርድር ሲደረግ ቆይቷል። ሀማስ ተስማምቻለሁ የተኩስ አቁም ስምምነትን ብሎ ሀሳብ አቅርቦ ነበር፣ ግን በኋላ ሽወዳ እንደሆነ ተረጋግጧል። ሀማስ ምንም ያቀረበው የተኩስ አቁም ስምምነት የለም፣ ጦርነቱ መቆም አለበት ከሚለው እምነቱ ወደኋላ አላለም። በሰሜኑ ክፍልም ከፍተኛ ውጊያ ሲካሄድ ሰንብቷል። የሂዝቦላ ድርጅትም ተቀጥቅጧል። በአንጻሩም እሱም ጉዳት አድርሷል። እንግዲህ የፊታችን እሁድ ነገ አመታዊ መታሰቢያ ስነ ስርዓት ይካሄዳል። ከምሽቱ 7:30 ጀምሮ ጣቢያችን ቀጥታ ስርጭት ይኖረዋል። ስነ ስርዓቱ የሚካሄደው እንደተለመደው በየአመቱ በኮቴል ሀማራቪ በኢየሩሳሌም በቀድሞ ቤተ መቅደስ ፍራሽ አጠገብ ነው። እዛ ቦታ ላይ ወታደሮች ይሰበሰባሉ። በዛ ቦታ ላይም በዛም አጥር ግቢ ውስጥ ማለት ይቻላል ፕሬዚደንት ይስሐቅ ሄርጾግ እንዲሁም የጦር ኃይሎች ኤታ ማዦር ሹም ሌፍተናንት ጀነራል ሄርጺ አሌቪ ይገኛሉ። እንግዲህ መግቢያው ምን ይመስላል? አሁን እስቲ ለመክፈቻ ያህል የመታሰቢያውን ስነ ስርዓት የፊታችን እሁድ ነገ የሚካሄደው ማስመልከት ከባልደረባችን መልሱ ጋር ውይይት አድርገን ነበር። ነው ጤና ይስጥልኝ መልሹ። ጤና ይስጥልኝ ፋሲል፣ እንዴት ዋላችሁ? እንደምን ዋልሽ? ጋቢ መስመር ላይ አለ። ለማንኛውም መልሽው፣ እንግዲህ የፊታችን እሁድ ምሽት ጀምሮ የመታሰቢያ ስነ ስርዓቶች ይኖራሉ። በየአመቱ የምናደርገው ስነ ስርዓት ነው። እስራኤል ሀገር የተለመደ ነገር ነው። ከሌላው ዓለም ለየት ባለ ሁኔታ መታሰቢያ ቀን መጀመሪያ፣ ከዛ በኋላ የነጻነት ቀን መጀመሪያ መደሰት፣ ከዛ ማለትም መጀመሪያ ማዘን በኋላ መደሰት የተያዘ ነው። እንግዲህ እናዝናለን። ያዘንበትም ምክንያት መጨረሻ ላይ እንደሰት ነው። ወገኖቻችን፣ ወታደሮቻችን፣ ወጣቶቻችን የተሰዉት ሌላው ህዝብ ህልውናውን ጠብቆ እንዲኖር ነው። የዘንድሮ ግን ለየት ያለ ነው። ምክንያቱም ጥቅምት ሰባት በኋላ ከ600 በላይ ወታደሮቻችን ሰውተዋል። ከ1000 በላይ ሰላማዊ ዜጎች ተገለዋል። አንቺ በተለያዩ የቀብር ስነስርዓቶች ተገኝተች ነበር። ቁስለኞችን የሄድሽ በየሆስፒታሉ ጎብኝተሽ ነበር። እስቲ በአጭሩ ከምታስታውሹ ለተመልካቾቻችን ብትገልጭ። ያው እንግዲህ ፋሲል፣ አንተ እንዳልከው የሀዘን ቀን የምናስታውስበት ወጣቶች፣ እኛ በስነስርዓቱ አሁን አንተም እኔም እንደዚህ እንድንነጋገር እነሱ መስዋዕትነት እየከፈሉ ከፍለው ስለሆነ ነው። እና ያሳዝናል። በተለይ ያው እንግዲህ ከዚህ በፊት ለነበረው እንደ ብዙዎቻችን በቴሌቪዥን በሬዲዮ ነበረ ማዳምጠው፣ ያው የቻልኩትን ትንሽ ነገር ነበረ ማድረገው። በዚህ አመት ግን ከኦክቶበር 7 ጀምሮ እግዚአብሔር እድል ሰጥቶኝ ብዙ ነገር ማየት ችያለሁ። እና ያሳዝናል፣ በጣም የምናዝንበት ነገር ነው። ቢሆንም ግን የግዴታ ዋጋ መከፈል ስላለበት ነው። እነሱ ዋጋ የሚከፍሉት እኛ በሰላም እንድናድር፣ እንደገና እነሱ ዋጋ ካልከፈሉ ደግሞ አገር የለንም አይኖረንም። በዛ ምክንያት ብዙዎች ወጣቶች ያደረጉት በጣም ያሳዝናል፣ ልብ ይነካል። ለወጣቶችን ብቻ ሳይሆን ለቤተሰቦች፣ አቤት ውስጥ አንድ ወታደር ሲጎዳ
ቤተሰቡ በሙሉ ነው የሚጎዳው። እኛ ምናየው በቃ ልሱ ሞተ ሱት ቆሰለ ነው፣ ግን ብዙ ቆስለኛሉ በሱ ስር ማለት ነው። እና ያ ያሳዝናል። ያው ከዛ በኋላ ደግሞ የነሱን መስዋዕትነት የከፈሉትን በማድነቅ አገር ስላለን እናከብረዋለን ማለት ነው። ጋቢ ጥያቄ ለመልሽ። በመጀመሪያ ተረስተልኝ ወይዘሮ መልሹ፣ በእውነት በዚህ አመት ለየት የሚያደርገው አሁንም ጦርነት ላይ እንዳለንን ምናልባት የሚፈራውም በዚያውን ቀን ሌሎች ወታደሮችም ሊቆስሉ ወይም ጉዳት ሊደርስባቸው ይችላል። ይህን በምን ይህንን እስካሁን ድረስ የተሰዉትን በምናይበት ወይም በምናስብበት ጊዜ ሌላም ነገር ይሆናል፣ ምክንያቱም ጦርነት ላይ ስለሆነ ማለት ነው። እና ይህ ለየት ያለ ወቅት ለቤተሰቦች ምን አይነት ስሜት ሊሰጥ ይችላል? አው ጋቢ፣ በጣም ጊዜው አስፈሪ ነው። ግን በዚህ መሀል ደግሞ አንድ ነገር መናገር የምፈልገው ማክሰኞ ዕለት የመኮንኖች ምርቃን ነበርና በያዝነው ሳምንት ማክሰኞ ማለት ነው። በያዝነው ሳምንት አሁን በቀደም አው ያው ትናንት አልቻልኩም መናገር እና ባድ ይሀድ ነበርኩኝ። ባድ ይሀድ የመኮንኖች ኮሌጅ ነው እና 500 መኮንኖች ናቸው የተመረቁት። በጣም የሆነ ደስ የሚል እዛ ንግግር የሚደረገው ራሲያህ ወታደሮቻችን እንደገቡ እየገቡ እንደሆነ በሰሜንም ያለው ጦርነት እንዳልቀዘቀዘ፣ አሁን እነዚህ የሚመረቁት ደግሞ የመጀመሪያ ብዙ ወታደሮችን ይዘው የሚጓዙ ብዙ ኃላፊነት ያለባቸው እንደሆነ እየተነገረ የሚገርመው ቤተሰብ በሙሉ እዛ ያለው የመጣው አያት፣ እህት፣ ጓደኛ፣ ጎረቤት ጠቅላላ ሞራሉን ስታይ እዚህ ሀገር ነው እንደ ያለሁት ምን አይነት ህዝብ ነው የምትለው። እና እኔ በጣም በሞራል ነው እንጂ በሀዘን አይደለም ነው የምትይኝ? በፍጹም ወታደሮች ነው መኮንኖቹ 500 እንግዲህ ወጣቶች ናቸው እዛ ቢያንስ 20 21 24 ከዛ በላይ አይደሉም። ከ22ና 23 በላይ አይደሉም አይደሉም። እና ፋሲል የምታየው የሙሉ ልብነታቸውን ያላቸው ለሀገራቸው ያለው አቋም ኮንፊደንሳቸውን በቃ በተጠንቀቅነት ምንም አይነት ፍራቻ የሌለው ያንን ሳይ እኔ ራሱ ዋው፣ እዚህ ሀገር መኖሬ ከዚህ ህዝብ በወለዴ እንዴት መልካም ነው ብዬ ፍርሃቴን ሁሉ ብዬ ነው የወጣሁት። ይህ ሁሉ ወጣት እያለ ልፈራ ይገባል ብዬ ማለት ነው። እና ህዝቡ ጠንካራ ነው። ምንም ችግር ቢደርስብን ሊያጠፉን ስንት ነገር ሞክረዋል። ህዝቡ ጠንካራ ስለሆነ ይህንንም እናልፈዋለን። እግዚአብሔር የሚረዳናል። አይገባም መግባት አይቻልም የተባለውን ሁሉ ይኸው በእግዚአብሔር እርዳታ እየተገባ እየሆነ አይተነዋል። ይህም ደግሞ ቀላል ይሆናል። ያው ጉዳትም ሊኖር ይችላል፣ ግን እግዚአብሔር ይረዳናል። ጋቢ፣ በእውነት የእስራኤል ህዝብ ምንጊዜም ጠንካራ ህዝብ ነው። በእሳትም የተፈተነ እንደ ወርቅ ሆኖም መጨረሻ ላይ እየወጣ ነው። አሁንም በዚህ ጦርነትም የምናየው በተለይ ወጣቶችን አብዛኛው የአሁኑ ወጣት የቲክቶክ ነው የፌስቡክ ነው እንዲሁ ቁጭ ብሎ ሶሻል ሚዲያ እንጂ ኮምፒውተር ሲያሳድር ነው የሚውለው። ይህን ነበረ ሲባል የነበረው። አሁን ግን ወጣቱ ተነስቶ ለጠላት ብቻ ሳይሆን ለወዳጅም ለቤተሰብም ራሱ ተነስቶ እኛ እንደምታስቡት አይደለም፣ ከፈለግነ በምንነሳበት ጊዜ ስንነሳ ደግሞ ጠላት ከፊታችን አይቆምም ብለው ይህን እያደረጉ ያሉት። አሁንም አዳዲሶች መኮንኖች ስልጠናቸውን ጨርሰው ወደዚህ የሚገቡና ወታደሮችን የሚመሩ ናቸው። ይህን በምናይበት ጊዜ የእስራኤል ህዝብ ወደፊት ያለው ተስፋ በጣም ታላቅ እንደሆነ እየታየ ነው። በቤተሰቦችስ በኩል ቤተሰቦች ይህን ያሉ ሁሉን ያሉ እና ግን አንዳንዶች ደግሞ አይ እንዲህ አይነት ወታደሮች እኮ በዚህ ቀን ሄደው ተሰውተው አሁን ዛሬ እያሰብን ነው፣ ስለዚህ የኔ ወታደር የኔ ልጅም እንዲሄድ አልፈልግም የሚሉ እናቶች አባቶች ሊኖሩ አይችሉም። እንግዲህ ጋቢ፣ እውነት ነው ስታየው ይሁን የሚሆነው ነገር ቀላል ስላልሆነ አንዳንዴ እኔ በወላጆቹም አልፈርድም ወላጅ ስለሆንኩ ማለት ነው። ግን ወላጁ የራሱ የሆነ አቋምና
አስተሳሰብ መኖር አለበት ብዬ ነው የማስበው። አገሬ ይሄ ሀገር ነው። እኔ እስራኤላዊ ነኝ። ሌላ አገር የለኝም። ሌላ ዘር የለኝም። የሚሄድበት ቦታ የለም ብለህ የምታምን ከሆነ ልጆችህ አይደሉም እራስህ ወጥ መዋጋት አለብህ። ምክንያቱም ሌላ አማራጭ ስለሌለ። ግን ሌላ አማራጭ ያለው ሰው እዚህ ስለምሰማ አንዳንዶችም ይሏሉ። ግን ያን የራሳቸው አማራጭ የራሳቸው ነገር ነው። እንደኔ ግን ያጋጠመኝ ሙሉ እስራኤላዊ የሆነ ሌላ ሁለተኛ መጠለያ ቦታ ወይም ሁለተኛ የሆነ ጀስትን ኬዝ እንደው እስራኤላንድ ነገር ሊፈጠር እዚህኛው ሀገር ሂጅ እኖራለሁ የሚል ካልሆነ በስተቀር በፍጹም ፍራቻ የለውም። ብዙዎች እንዲያውም የሆነ ሰው እንዲያውም ሰሞኑን እየነገረኝ ነበርና መንገድ ላይ ሲሄድ አለኝ አንድ ቀን የአንድ ሰዓት ተኩል የሚጨርስ መንገድ ነው ቤት ያለኝ። እኔ ግን 7 ሰዓት ጨረሰብኝ አለ። ምክንያቱም ከናካኔ ጀምሬ ወታደሮችን አለ በመንገድ ላይ ትሬምፕ የሚጠይቁትን ሊፍት የሚጠይቁትን እስከ ሉድ እስከ ቤታቸው እያደረስኩ 7 ሰዓት የጨረሰብኝ። እነዚህ ልጆች የኔ ልጆች ናቸው አለ። እነሱ ዋጋ እየከፈሉ ነው እኔ ሰላም የማድረው ብሎ የሆነ አበሻ እንደዚህ ያጫውተኛል። እና በጣም ብዙ ፍራቻም ቢኖር ሙሉ በሙሉ ግን ልጆቻቸውን ይረዳሉ፣ ሳፖርት ያደርጋሉ። ህዝቡን ጥሩ ሞራል ነው ያላቸው። እንደገና ልጆቻቸውም ደግሞ አያሳፍሩም፣ ለሀገራቸው የቆሙ ናቸው። እና እንደኔ እንግዲህ ፍራቻ ቢኖርን ሙሉ በሙሉ ደግሞ ያንኛው ይበልጣል ብዬ ነው የማስበው። በነገራችን ላይ እናንተም አጠር ያሉ ቢሆኑ ጦርነቶችን አይታችኋል። እኔም ትንሽ ረዘም ያሉ ጦርነቶችን ከእናንተ በፊት ስለመጣው ተመልክቻለሁ። በአሁኑ ወቅት ያለው የእስራኤል ህዝብ ሞራል ከሌሎች ጦርነቶች ሁሉ በጣም የተለየ ነው። ምክንያቱም የአሁኑ ጦርነት ከሌሎች ጦርነቶች ለየት ያለ የህልውና ጦርነት ነው። እስራኤል በሰባት ግንባር እየተዋጋች ነው። በኢራን መሪነት እስራኤልን ለመደምሰስና ህዝቧን ወደ ሜዲትራኒያን ባህር ለመወርወር ሁሉም ጥረት እያደረገ ነው። ስለዚህ የእስራኤል ህዝብ ወሳኝ ወቅት ላይ እንዳለ በሚገባ የሚያውቅ መስሎ ነው የሚታየ። እዚህ ላይ የመጨረሻና ማጠቃለያ ጥያቄ መልሹ፣ ኢየሩሳሌም ከተማ እንዴት ነው? ዝግጅት ጀምረዋል ለመታሰቢያው ቀን ስነስርዓት? ሁላችንም እንደምናውቀው የመታሰቢያው ቀን መክፈቻ ስነስርዓት በየአመቱ የሚካሄደው የቀድሞ ቤተ መቅደስ ፍራሽ አጠገብ ወይም በኮቴል አማራቪ ነው። በዚህም ስነ ስርዓት ላይ የሚገኙት ፕሬዚደንቱና ፕሬዚደንት ይስሐቅ ሄርጾግና የጦር ኃይሉ ኤታ ማዦር ሹም ናቸው። እንዴት ነው ዝግጅቱ በአጠቃላይ ሁኔታ ስንመለከት? ፋሲል፣ ኢየሩሳሌም በጣም በባንዴራ ሁናለች። እንደገና መንገድ ላይ መኪና ይዘ ስትሄድ መኪናችን ላይ የምናውለበልበው የእስራኤል ባንዴራ የሚሸጡ ወጣቶች ልጆች መስኮትህን እያንኳኩ ብዙዎች አሉ። እና ደስ ይልሃል የሆነ በቃ ባንዴራውን ስታይ እንግዲህ አላውቅም፣ የራሴን ስሜት ነው የምገልጸው። ሲያመጡ ሲሰጡህ በጣም ብዙ ሰው የብዙ አመት የብዙ ነገር ደም የመስዋዕትነት ሆኖ ነው ይህች ሀገር የቆመችው። እኛ ቁመን አሁን እንዲህ የምንንቀሳቀሰው እንደ ልባችን የሆን ነው ብዙ ሰው በከፈለው ዋጋ ነው መስዋዕትነት። እና ደስ ይላል። አገሪቱ ቆንጆ ናት። እንግዲህ በዛ ቀን ደግሞ ወደ ኢየሩሳሌም የምትመጡ በተለይ በማታ ስለሆነ ሀገራችን ኢየሩሳሌም ማታ ላይ ቀዝቀዝ ስለሚል ትንሽ ሞቅ የሚል ልብስ ለብሳችሁ ብትጎበኙን ደስ ይላል። ኢየሩሳሌም በጣም ጥሩ ሁናለች። ባንዴራው ያለው ዝግጅት ሁሉ በጣም ደስ ይላል። ይህን አጋጣሚ በመጠቀም አንቺም ጋቢም ግልጽ እንዲሆንላችሁ እንግዲህ የፊታችን እሁድ ስነስርዓቱን ከምሽቱ 7 ሰዓት ጀምሮ እስከ 9 ሰዓት ድረስም በጣቢያችን እንደዚሁ በቀጥታ እናስተላልፋለን። ስነ ስርዓቱን ልዩ ዝግጅት ይኖረናል፣ የቀጥታ ስርጭት ይኖረናል። በዚህም አንቺም መልሾ መሆንሽ ያው እንደተለመደው ጋቢም ተሳታፊ ትሆናላችሁ። ስለዚህ ተመልካቾቻችን ልብ ብላችሁ እንድትጠብቁና እንድትከታተሉን ከምሽቱ 7 ሰዓት እስከ 9 ሰዓት ድረስ የፊታችን እሁድ ምሽት የቀጥታ ስርጭት ይኖረናል። ስርጭታችንንም በጣቢያችን በሀገር ውስጥ በ140 ቁጥር እንደዚሁም በውጭ ሀገር በዩቲዩብ እናስተላልፋለን። አመሰግናለሁ መልሹ፣ ስላነጋገርሽን በጣም አመሰግናለሁ። እንግዲህ በተቻለ መጠን ጊዜና ቦታ እንዳበቃን ባልደረቦቻችን እና ዘጋቢዎቻችን በዚህ ጦርነት የተሰዉትን ወንድሞቻችንን ቤተሰቦች ለመጎብኘት ሞክረው ነበር። አዲር ቦጋለ መጋቢያ ምሳሌ አዲር ቦጋለ
መኖሪያ ቤት አርኤል ከፍተኛ ዘጋቢያችን አይቸው ባየህ እንዲሁም ጀንበር መንግስቴና ምስልና ድምፅ ቀራጫችንም ተገኝተው ነበር። እነሆ ሰላም ጤና ይስጥልን። ጤና ይስጥልኝ። ጤና ይስጥልኝ። እንደምን አላችሁ? እንዴት እንደምጀምርም ይከብዳል። ልጃችሁ ለሀገሩ ህይወቱን አሳልፎ ሰጥቷል። እሱን ለማውሳት እሱን ጀምርበት ምን ልጅ እንደነበር እንዴት እንደነበር ለቤተሰቡ ለሀገሩ እንዴት እንዳሳደጋችሁት በዚህ ዙሪያ እንነጋገራለን እና በቅድሚያ እሱን ይማረል። አሜን። ጌትነት እንየው ወጋለ እባላለሁ። የአቶ እንየው ወጋለ ልጅ ነኝ። ባለቤቴም እንዲሁ የአቶ ንጉሴ በየነ አላዛር ልጅ ነች። ኦርታል ትባላለች። ነበር ብሎ ለመጀመር ስለ አዲር በጣም ይከብዳል። እንግዲህ እኔ ነኝ እሸቱ ነው የምለው። አሁኑ ሁሌ እሸቱ ነው የምለው። እሸቱ ያልኩበት ደግሞ ምክንያቱ ደግሞ በአጎቴ ስም ነው እና ስለዚህ በጣም እሸቱ በጣም ልዩ ልጅ ነው። የልጅነቱ ደክቶ እስከዛች ቀን ድረስ ከእሸቱ ዝም ብሎ ጊዜ አያልፍም። የህፃንነት ወይም ደግሞ የልጅነት መጋብር የለውም። ትልቅ እንደ መጋብሩ ጸባዩ ሁለመት ነው፣ እንደ ትልቅ ሰው ነው። ሁኔታው በሙሉ በጣም ሩህራሄ ያለው ሃይማኖተኛ፣ ሁሉን አቃፊ፣ ሁሉን አክባሪ መንገድ እንኳ እየሄደ አንድ ሽማግሌ እቃ ተሸክሞ ገበያ ሲምቢያይ ከመኪና ወርዶኛ ወርዶ ያቆማቆም ብሎ ወርዶ ያን ፌስታ ተቀብሎ የሚወስድና የሚያገለግል ልጅ ነው። እሱ በጣም ይሄ ይገባዋል ብዬም ለማሰብ በጣም ይቸግራል። ምክንያቱም ከማንም ልጅ የተለየ ነበር። ልጅ ብዬ ሳይሆን ብዙ ነገሮችን 30 ቀን እስኪሞላ ድረስ እዚህ ስንቀመጥ እያንዳንዱ ሰው መጥቶ የሚናገረው ስለ እሱ እኛ የማናውቀው ነው። ደግነቱን፣ በጎ ስራነቱን፣ የሰው ምን ያህል ፍቅር እንዳለው የሚገልጹልን በስልክ ለጓደኞቹ ምን ሲል እንደነበር እነሱ የሚገልጹልን በጣም የተለየ ልጅ ነበር። ለሚቶቹ ምን ያህል አገልጋይ እንደነበር ለእኛ እንቶ እኛ ወላጆች ነን። ከትምህርት ቤት ሲመጣ ገና ከበራፍ ከመግባቱ በፊት እየዘፈነ ነበር የሚገባው እኛን ለማስደሰት። በቃ ገብቶ ጠምጥሞ ይዞን ከሳመን በኋላ ታናሽ እህቱ አለች። ታናሽ እህቱን በቃ ምን ልበል፣ ስጋቸው የተለያየ ቢሆንም እንደ አንድ ነፍስ ናቸው። በጣም ይዋደዳሉ እና እሷ ላይ የት ሄደች ነው በቃ እሷን ፍለጋ ምኝታ ቤቷ ገና እሷ ማውቃ ፍቅርን ምን ያህል ፍቅራቸው እንዳለ ስለምታውቅ ገብታ የተኛች መስላ ልባብሳ በቃ የተኛች መስላ ትሸፋፈናለች። እና እስከዚህን እሱ ህዶ በቃ በላላ ወጥቶ ያ ጨዋታቸው ያ በጣም የተለየ ነበር። አንድም ቀን የታናሽና የታላቅ ይሄን ወሰድክብኝ ይሄን ወሰድ የሚባባል ነገር የለም።
ስለቀነበሩ አየለኝን አመሰግናለሁ። ከዚህ በተጨማሪም በቤታቲክ ከተማ ቤተሰቦቹ የሚገኙትን የመጋቢያ ምሳለቃ አስቻለውን ቤተሰብ ደግሞ ጀንበር መንግስቴና ኤታንሸሌቭ ጎብኝተው ነበር። እነሆ እንግዲህ ያው ነገሩ ቀላል አይደለም፣ በጣም ከባድ ነው። ያው ከቆሰለ በከሁለት ሳምንቱ በኋላ ነው ያው ህይወቱ ሩሆ አለፈ የተባለ። ያን ጊዜ ይሄን ስትሰሙ በተስፋ ያላችሁ ምን ተሰማችሁ? እንዴት ሆናችሁ? በጣም ከባድ ነበር። ጥሩ ለውጥ እያሳየ ነበረ ብለውና ነበረ እና በጣም ከባድ ነው የተሰማን ስሜት። እነሱም እንዴት ይህ ሊሆን ቻለ? ቅድሙን በጣም እንትኑ ከባድ ስለሆነ ቆስሎ የተመታው ሆዱን ነበር የተመታ እና ብዙ ደም ፈሶታል። ትሽ ማኖት ደም ነው የተቀበለ ያሉ እና በጣም ከባድ እንትን ነበረ የነበረው። ጋያም ሆኖ እያወራን የገባ እና በዛን የተነሳ ቆስሎ ከባድን ቢሆንም ባካራ ነበረ እና በጣም እንትን ነበር። ተዛ እየቆየ እንትን እያለ ሄደ። የመጀመሪያው እንደዛ ሆኖ እንትን ያለ በቃ ምን ማለት እንዳለብኝ መላው ራሱ የምናገረውም እየጠፋኝ ነው እና ችግር የለም ችግር የለም ነው ምንም ችግር ተው እና እነሱም በቃ ለውጥ እንደ እያሳየን የነበረው ሁሌ መጥቶ ደባር ነው፣ ግን የማሻሻል ነገር ነበረ እና በአንድ ቀን ነው ወደው ጭንቅላቱን መስራት አቋመ ብለው ያሉና እና እኛም ትንሽ ተስፋ ነበረ እና በጣም ከባድ ነው የተቀበልነው። እነሱም እንዴት ሊሆን ቻለ? የመጀመሪያው ሁለቱ ቀናቶች ሀምጻን አልኖረው ሆኖ ነው የዛኔ ብዙ ደም ስለተቀበለ የዛኔ ብዙ እንትን ስላላለው ነው ብለው እነሱም በቃ ዶክተሮችም በቃ እንዴት ሊሆን ቻለ ብለው እነሱም ጥያቄ ነበረ የነበራቸውና እና በቃ ከባድ ነው የተቀበልነው፣ ከባድ ነበረ። አቶ ዘመነ ወደ አንተ ነኝ። እንግዲህ አሁን ልጁ ሲመጣ ቆስሎ ነው አሁን እንደምትዩ ያው ባካራ ወይም እያወቀ እየተናገረ ነው የመጣ ብላችኋል። አናግሯችሁ ነበር? እንዴት እንደሆነ እስኪ አንተ ደግሞ አስረዳኝ። ማናገር እሱ አላናገረንም። ተቆሰለ አንስቶ መልስም አላናገረንም፣ መልስም አልሰጠንም። ያው እንዳልሁት ቅድም ነግሮናል። የነገረን ዶክተሩም ከባድ ነው እያለ ሲል ዛሬ ዛሬ ያነገ ነገ ይሻለዋል እያልነ ስንል ያው በየቀኑ ኦፕሬሽን ነው የሚያደርጉት። በየቀኑ ኦፕሬሽን ሲያደርጉት እንዴት ትንሽ ለውጥ የለውም? ለውጥ እንደው ትንሽ አሁን ምን አለኝ መጨረሻ ላይ ደግሞ እግሩነን ደሙ አይወርድም። አሁን እግሩ የቀኝ እግሩ ነው ደሙ ወደ ታች አልወረደምና እግሩ ላይ ንጹህ እያደረግነው ነው አይተን ደግሞ ወይም እንትን ማለት እንችላለን እያሉ ሲሉ ያው እግሩን ኦፕሬሽን ሲያደርጉ ቀስ በቀስ ትንሽ ደሙ እንትን እያለን እየወረደ ነው ወርዶለታል ነው የሚሉን ነበር። አሁን ያው አንድ ቀን ራሱ ወደ ኦፕሬሽን ቦታ ሳይሄድም አይውልም። ውሎውን ማታ ማታ ነው የሚመጣ። ጠዋት ይወስዱታል፣ ማታ ነው የሚመጣ። አሁን እንደዛ ስንላቸው እንዴት ነው ስንል አይ ሀነገ ነገ ይሻለዋል፣ ሀነገ ነገ ይሻለዋል። ሰርክ እንዴት ኦፕሬሽን እንዴት ታርጉታላችሁ? ያነ ሆዱነን አልተዘጋም፣ በሆነ ነገር ነው ታሽጓል እንጂ መዝጋት አንችልም ሲለኝ እኔም እንዴት መቼ ነው የሚዘጋው? ይህን እየጠረግ ነው ስለሆነ ውስጡ ላይ ሌላ ነገሮች እንዳያመጣብን ያንን ነው የምንጠርገው እና ትንሽ ትንሽ ነው። አሁን የእግሩን ደግሞ አራት ጊዜ ነው አሁን የእግሩን ያው እንትን ያሉት እንቆርጠዋለንም ብለው ነበር። እንደገና ያው ደሙ ትንሽ እንትን ውሎለታል ይላሉ።
አሁን ሌላውን ቀን ስጠይቅ ደግሞ ዛሬ ዳሊዛ ምናረግለት ነው። ያው ሰርክ ዳሊዛ ያረጉለታል። ያው ዳሊዛ አለ ያን እናረጋለን እያሉ ነው የሚሉን የነበረ። አሁን ይኸው ሁሉ ሲሆን የነበራችሁ እንዴት ነው? በተስፋ ሀቁስሉ ድኖ አገግሞ ይመለሳል የሚል ተስፋ ነበራችሁ? እኛ ለውጥ እንግዲህ ቀስ በቀስ ትንሽ ለውጥ ይገኘዋል ነው ምንል የነበረ። ተሽሎት ትንሽ ወደ ሹክም ይዛወራል ነው ያለ ነው ስንል የነበረ እንጂ እውነትም እንደዚህ አሁን እነሱ ሲሉነ ሰንብቶ ጭንቅላቱ አይሰራም አሉን። ጭንቅላቱን እንዴት ነው ተመቶናል ብዬ ስላቸው ሰርክ ጠይቃቸዋለሁ። አረ ጭንቅላቱ ደህና ነው ምንም የለውም። እኔም ደግሞ አገላብጨ ሳየው እንትን ስለው የለውም ምልክትም የለውም ጭንቅላቱ። አላሸጉትም ምንም አላሉትም። ያው የግሩና ያን ነው ብቻ ነው ሆዱ ነው ሆዱ ነው ያልተዘጋ ነገር ነው በእንትን ነው ደብቀው ይዘውት ያለ እንጂ ለውጥ አለው ነው ምንል የነበረ። እነሱ ጭንቅላቱ አይሰራም ያላችሁን አልተመታም ታላችሁ ጭንቅላቱ እንዴት እንዲህ ሊሆን ቻለ ላይሰራ ቻለ? ደም ብዙ ወስዷል አሉ። ደም ቢወስድ ዛዲያ ወደ ጭንቅላቱ እንዴት እንዴት ወደ ጭንቅላቱ ወስ ደም ወደ ላይ ወደ ጭንቅላቱ ወጣን? ይሄን ጥያቄም ጠየቀን። ያምሳለቃ አስቻለው በውትድርና ላይ ያለ በጦር በውጊያው ያለ እንዴት ብሎ ሞተ ብለው ነገራችሁ? እንዴት ብሎ ቆሰለ ብለው ነገራችሁ? እና እንዴት ነው ቆሰለ? ሲታቆስ ነው ወይስ እንዴት? እነሱ የሚሉት እንግዲህ ያው በተኩስም ሳይሆን የሆነ ነገር የተቀመጠ ነገር ፈንድቷል ነው የሚሉት። አሁን ያንን ስራቸውን ጨርሰው ሳበቃ በሚመለሱት ወደሚመለሱት ሰዓት ነው እሱ የሆነ ነገር ፈንድቷል እዚህ ላይ አለፈ እንትን ብሎ እሱም ተናግሯል ነው የተባለ። ሲናገር እኮ ሌሎች እንዲርቁ እሱ ያው ስላየው እሱ ነው ቀርቶ ኑሯል ወደኋላ መሰለኝ። አሁን እንደሚሉት ከሆነ አሁን ያንን እነሱ ወደኋላ ሲሆኑ ተሱ ላይ ነገር አርፏል። ተኩሳለም ተኩሶ አይደለም የገደሉት። ተኩሶ እኮ በተኩሶ የተጠመደ ነው እሱ ነው አግኝቶት ያለ። እሱ ስላገኘው እዚህ ላይ ያለ ብሎ ሲናገር አንደኛው አብሮት ያለው አብሮ ወደቀ። ለጊዜው እንትን አለ ደህና ነው አብሮም መጦ ሲመላለስ ነው የሰነበተው። ተኛ ጋር ስተናቱ አልተለየንም ይመጣል። አብሮት የቆሰለው ይመጣል። እናቲቱ ጋር አይለየንም ይመጣል። እንዴት ያለ ወታደር ነበር! ቀስ ብለህ ረጋ ብለህ አሲ ያ ኸያል מאוד אכפתי והיה לו אכפת מאוד מהסובבים שלו. הוא היה דואג לאחרים מאשר לעצמו, קודם כל לאחרים. הוא היה באמת דמות בוגרת, היה באמת אחד הדמויות שהשפיעו עליי בחיים. הוא היה גדול למופת, הוא היה דמות להרצה, אכפתי, וזהו. አሁን ወይዘሮ ፍርሙስ እንግዲህ ያው በተስፋ እንደነበራችሁ ያለ አውቀድም እንዳልሽው ሞት ሲባል ቀላል አይደለም፣ በጣም ከባድ ነው። እና ሲነግሯችሁ እንዴት ብለው ሞቷል ወይንስ ገና ይሻለዋል ብለው ነው የሰበሰቧችሁ ወይስ ሰበሰቧችሁ? አንቺ ምን ተሰማሽ? አዎ ቀደም የሚሞተውን ሮቡን ነው የሞተውን ሮቡን ነበር እንትን ተሻሽሎ ነበር ወደ ሙስ ነው እየተባ እየባሰው ሄደ። ሮቡንን በዚህ የነበረው በጉሮሮ የነበረውን በዚህ እንትን ፕሮፌሰር ነው ምን የሚሉት አለ በዚህ በጉሮሮ የሚሆነው እሱ ምን አደረግለት እነንና ዝማን የሆነ ኸቲማ እንፈልጋለን ብለው ሄደን ሮቡን ፈርመን ሄደን ቤት መሽፋት ያንን አንይቶ አደረጉትኝ ማለት ነው። እና ኒቶ አደረጉት በኋላ አሙስነን የውደና ዜና ነበር መስማት የፈለግ ነው ግን አሙስነን ጠሩንና ኒቶ የግሩ ኒቶ ነበረው እዛ ቆይቶ አመጡት አውላው መጡትኝ ሀዘን በኋላ ታመጡት በኋላ እኛ እንግዲህ ዶክተሩን ዋናውን ዶክተር ሰብስበው
ኑ ኑና ያው ምን ነግራችሁ ነገር አለ ብለው አቆጦችም ዶክተሩም አብሮ ሲንተ ስለ የነበረው ዶክተር እኛ እንግዲህ ታቅማይኖችን በላይ ሆኗልኝና ጭንቅላቱ መስራት አቆማልኝ እና እናዝናለን። ለምስባህ ደውሉ የሚሰናበተው ካለ ለወንድሞቹ ለእህቶቹ ደውሉላቸው ብሎ ነገረንና የዛን ቀን ነበረ እንደዚህ ወታደሮች መጣው ነው ያሉን ቀንን ተዛ የበለጠ ስሜቱን ያው በቃ ይሄ ነው ብለን ምን እናስረዳው ስሜት አይደለም ያ ስሜት ምን አይነት አማርኛ በእና በምናምን አማርኛ ስሜቱን እንደምን ገልጸው ያላውቅ ከባድ ሁሉ ቤተሰበኛ ነው ሁሉ ሰው ቤተሰበኛ ነገር ነው የነበረ አይለዩንም እህቶቼ ወንድሞቼ እሱ ወንድሞቼ እህቶቹ አጊቶቻቸው ሁሉ እኛ ጋር ነው የነበረ እስካሁንም ሰዓት ድረስ እኛ ጋር አለቀቁንምና እና አብረውነን የነበሩ እሱ ታከለ ነበር ወንድምየው እሱ ይምጣ በቃ እሱም አልፈልግም አላይም በቃ ራሱ ቤት ወለው ማየት አልፈልግም አለ በቃ ተሰማው እንቺ ጫለይቱና ታውን የስራባ ሁለት አመት ነበር እሷ ትምጣ አሳጊን ጋሽ ነበር እንደዛው ነው ማየት አልፈልኩም እንድታዩ አልፈልኩም ነበር እና ትምጣሉን ማልፈልኩኝ በቃ ስሜቱን ምንም ስሜቱ የሚገለጥ አሁንም ስለ ቅርብሩ አየልኝን በጣም አመሰግናለሁ። አሽዶድ ከተማም መስዋዕትነት ከከፈሉት ከተማዎች አንዱ ነው። በዚህ በአሽዶድ ከተማ መጋቢያም ሳለቃ ሙሉ ቀንን በሰዎች ደግሞ ከፍተኛ ዘጋቢያችን አይቸው ባየህ አነጋግሮ ነበር እነው እና ብዙ ነገሮች ቤት ውስጥ ቆጭለን ስልኩ እንተስል ተነስተው ይወጣል ወዴት ነው ምግብ ላይ ሆነን ተነስተው ይሄዳል ምን ወዴት ነው የምትሄደው ሲባል ሲደርሽ ይወጣል ነው የሚለው አሁን ግን ተሰል ሰማ ያዲዲም መንገድ ላይ እንትን ብለው የተሰዎችን እነዛን ለመርዳት ነው የሚሄደው አሁን እነሱ ይሄንን ሁኔታ እንኳን አይናገር ያዲዲም ማለት አንዳንድ ሹፌሮች መንገድ ላይ ችግር ሲገጥማቸው አዎ በበጓራጎት ያለምንም ክፍያ እሷ አንድ ነገር ሲያደርግ ከማንም ከእንትን የጠብቁ አይደለም እና ይሄንን ራሱ ያወቁት አሁን እንትን ካለ በኋላ ነው። ሙሉ ቀን ይሄንን ይመስላል። ሁሉ ራቅ በኔ ውስጥ በመላው ህዝብ ውስጥ ልብ ውስጥ ያለ ልጅ ነው። ቤተሰቡን ያው መቼም ቤተሰብ ነው። ከቤተሰብ ውጪ ሌሎችም እንደው እንትን ቢኖርና ጊዜ ቢኖርና የሆኑ ጋኖች አሉ። እሱ አሁን የሚሰራው ኤሪያው በቀብላን ሆኖ በኤሪያ ውስጥ ነው። እንትን ነው ታክሱካ እና እዛ ውስጥ እነዛን እንትኖች ብትሄደም እንደው በአጋጣሚ ብትጠይቃቸው እነሱ ስለ እሱ የሚናገሩትን ብትሰማ እንደው ከኔ ይልቅ ስለ እሱ ይነሱ መመስከር ይችላሉ ለማለት ፈልጌ ነው። ሶርተኛ ክፍል ጨርሶ ወታደር ቤት ሲገባ ምን አይነት ስሜት ነበረው? ምን ነበረው? ሙሉ ቀን ወታደርን የገባው ቴክናይማቶሲም ነው። አሁን ቴክናይማቶሲም ነበረ። ቴክናይማቶሲም በሄል ነው ፕሬዚደንትን እያደረገ አይ አልፈልግም አለ። ቴክናይማቶሲም አልፈልግም ቢለምኑት ይሄንን አላደርግም በማለት አክሽን ነው የሚፈልገውን ነገር ካላገኘ አይቆምም። እስከላይ ድረስ ወጥቶ እስከላይ ድረስ ደርሶ ወደ እንትን ከስምንት ወር በኋላ እንደገና እንደ ወደ እንትን ሄደ ወደ ተዋጊ። አሁን እኔ ጆብኔ ካደለውም መዋጋት አለብኝ ለሀገሪቷ መዋጋት አለብኝ አራታው ብዬ ብሎ አይ ፍላጎቱ እንግዲህ ምንም ማድረግ አልችልም ሰው ልጅ ፍላጎቱን መገታታት አልችልም። ስለዚህ እዛ ሄደ አገለገለ ጨረሰ። አያ በሊባኖን ባዛ በቢርካ ኮልማኮ ቢርካ ተያዘ አመሰግናለሁ።
አገልግሎቱ እንዴት ነበር ያኔ? በምን ብርጌድ ነበር ያገለገለው? መጀመሪያ ሲያገለግል በእውነት እኔ ብዙም ውስጥ ገብቼ አላቅም ስለ ውትድርና ውስጥ። ይህንን ይሄ እዚህ ቦታ ነው እዚህ ቦታ ነው ብዬ ማለት አልችልም። መጨረሻ ግን እንትን ነው ቢካ ውስጥ ነው ቢካ ሀምሺ መሻሎስ እና በዛ ነው የጨረሰ። እንግዲህ መጨረሻው መከተል ፍላጎት አለው። እንዴት ነበር ያኔ ወታደር ያለ ምን ነበር ሚዘት ሲመጣ ሲመለስ ያው ነው ሲመጣም ደስተኛ ሆኖ ነው የሚመጣው። ወደ ቤት ሲመጣም ሲመለስም በደስተኛ በፍላጎት በእንትን ነው በቃ አለ አይደለም በጉጉት ነው የሚመለሰው የሚሄድ። እንግዲህ የሰው ልጅ ይፈጠራል። እንግዲህ ይሄ ከሆነ መጨረሻው በጣም ያሳዝናል። ጨርሶ ሲወጣ ስሜት እንዴት ነበር? በጣም በደስታ ነበር። መቼ ነበር? የጨረሰው ምክንያቱም እርሰብ እኔ ብዙውን አላስታውስም። ወደ ኋላ መመለስ ስለማልፈልግ ሁሉንም እንደው ከእንትን ውስጥ እንትን ነው ማኖ ሸሃሬ ዘንሸ ለተዋጊነት ሲገባ እሱ ከእንትኖቹ ከጓደኞቹ የስምንት ወር ቅድሚያ ስለነበረው ሲጨርስም ስምንት ወር ቀድሞ ነው የተጨረሰው። በሚሊዮን እንትን የሚያገለግልበት ላይ አሁን ከአብራቸው ከጨረሰው እንትን አብራቸው ከነበረው ጋር ሳይሆን በፊት ከነበሩት ጋር ነው ያ እንትን የሚለው እና ሁሉም ኬባ ማድረግ አልፈ አይፈልግም። ምክንያቱም እኔ አሁን አንደኛ ተዋሬን ይዤ ሁለተኛ ዋን ተዋር ከያዝኩ በኋላ ከዛ በኋላ ነው የምዳረው የሚል ነበረ ሁልጊዜም እንትኑ። ይህን ነበር ሀሳቡ። ከዛ ማለት ከተወደ ትምህርት አለም ገባ ወይስ? አዎ በአስማ ላይ እንትን አንደኛ እንትን ወስዷል። በዛም ነው እየሰራ ያለው። አሁን በእንትን ላይ ነው ሁለተኛውን እንትን ለማድረግ ነው አሻሽሎ እንትን ለማድረግ በአሁን በአሁኑ አመት ነበር የሚጀምረው። ያው እንግዲህ አመቱ ሳልቅ ከጨረሰ በኋላ ያው የነገር ጥቅምት 7 2023 ጥቅምት 7 ሐማሲያን ያችን ፈጠራ ድርጅት አደረገብን። የት ነበር መከለሰን ሰዓት? ጥቅምት 7 ጠዋት ቅዳሜ ጠዋት እኛ የተነሳ ነው አዛቃ ሲጮህ እሱ የራሱ ዲና አለው ሳለ የሚኖረው አሁን ወደ 9 ሰዓት አካባቢ ላይ መጣ። ዶን የሚባል ውሻ አለ። ውሻውን አስቀመጠና አባ ሚሊዮን ተጠርቻለሁ መሄዴ ነው አለ። በሉ ብሎ ተያይዞ በቃ ከዛ በኋላ ካሁን አዘጋጅቶ ነው የወጣው። እዛ አንድ ወር ከምናምን አልተመለሰም። ዛላንድ ከሶስት ቀን መጣ እንደገና ተመልሶ ሄደ። አልቲዳኩ እኔ ብሰደር ትሽመሮ አላስመኸም እኔ ሾሜር አላስመ እዛ ሸሎ የሚሽመሮ ተኑ እዛ ማሻ ሜርኩላስ ሶሊያ ቆዳውት በቴሌፎን አናወራ ተወሰነ ጊዜ መልክቶችን ይልቃል። ያው እና ይሄኛው ያዲዲም እንትን ያደርገው የነበረው እዛ ቦታ ላይ እነሱ ለበስሙ የባህር ዛፍ
ተከላ አድርገውለታል በዳራውም ውስጥ እና እዛ ላይ ሄዶ የሱ ለሱ ማስታወሻ ለዚክሮ የሽቲላት እጽም ያደረጉበት ነው ከያዲድም ያዘጋጁለት ነው። እንግዲህ አንታታክም ነበር ግዴ እኔ አላቀ እዛ በጓራቀት እንደሚሰራ ያላቀም ነበር። እናቱም ይሄ ብቻ አይደለም ሙሉካን በያፎ ውስጥ በመጥፎ ሱስ ውስጥ ተገብተው የነበሩትን ልጆች እዛ ውስጥ ማድራካ አድርጎ ከዛ ውስጥ ሊያወጣቸው ልጆች አሉ። ለስምንት ጊዜ ስምንት እንትን በሊፍጋሽም ከስምንት እንትን ማክዞ ልጆችን እንትን ብሏል አስተምሯል ሰልጥማል ሰልጥማል እና በሰሜኑም ክፍል ሄዶ ዛን አያ ሲያድራ ወያ ማድሪክ የላዴም ጽየሬም አግል ምትባገር እነሱን እንትን ይላባሩ እኛው በአልያድ ቤካ ነው ይሄም ዛ ነው ደሞ ይሄኛው አሁን በቀደምነታን ያመጡልን ትላንትና ነው የመጣው የማረጎቹንና ያገለገለባቸው ቦታዎች የእንትኖች ይሄ ነው ይሄኛው ቱዳት ለኸም ነው ቱዳት ለኸም ነው የተዋጊነቱ የተዋጊ መታወቂያ ነው እና ይሄን የተዋጊነት መታወቂያም ትላንትና ነው ያመጡልን። እንግዲህ ያው በየማዕረጉ በየቦታው ላይ እና ያለበት እንትኑ የተለያየ እንትኖች ናቸው። መቼ ነበር መጨረሻ ጊዜ አናገርከው ከመውጣት በፊት? አርብ ስታናገሩ ግን በጣም በደስታ ነው አባ እኔ አጣጥሽ ቆላስ መካኒ አልተደግሊ እኔ ሾሜላላስ ምን የሚል አይቸውንና አይታንሽለግን በጣም አመሰግናለሁ። እንግዲህ ከጥቂት ሳምንታት በፊት ደግሞ መስዋዕትነት የከፈለው ሻምበል ባሻ ቃልኪዳን መሃሪ ነው። የቀብሩ ስነ ስርዓት የተፈጸመው በአሽዶር ከተማ ነበር። ለየት የሚያደርገው የቀብሩ ስነ ስርዓት እናቱ በኢትዮጵያ ነው እስካሁን ድረስ የሚኖሩት። ከኢትዮጵያ ድረስ እስኪመጡ ተጠብቆ በስነ ስርዓት ነው ቀብሩ በክብር የተደረገለት። ጓደኞቹም ቤተሰቡም ጀግንነቱን በሰፊው አንስተው ነበር። ከፍተኛ ዘጋቢያችን አይቸው ባየህ በቀብሩ ስነ ስርዓት ተገኝቶ ነበር ነው ዘወት ካልኪዳን תמיד היה מגיע למילואים עם חיוך חם, לבבי, אוהב את כל המחלקה שלו, והיה מרים את האווירה הטובה שהיה מביא איתו. אך סיפור הגבורה של קלקידן התחיל הרבה שנים קודם בשירות הצבאי, בהחלטתו האמיצה לעלות לארץ ישראל, לעזוב את אתיופיה, את אמא, אלמז האהובה, ואיכה, וללכת לארץ חדשה ששפתה ומנהגיה אינם מוכרים. בזכות הקסם האישי שלו, אהבת האדם והרוח הטובה שהביא קלקידן לכל מקום, זכה לשמחה, בשמחה של חבריו ובחיבוק בכל מקום אליו הגיע. השירות בצבא הגנה לישראל כלוחם חיר היה חלק מאישיותו, והיה גאה בו בכך שזכה להגן וללחם על המדינה שאהב. לא רבים חיילי המילואים שמחזיקים כלוחמים מהשורה כל כך הרבה שנים. רק מי שאהבת הארץ ועם ישראל בנשמתו כמו קלקידן נמצא כוחות לתפקד כלוחם שנים רבות. אותה המסירות שהביאה אותך לעלות לארץ ישראל, להתגייס כחייל קרבי ולהישאר בלוחמה במשך שנים רבות, הביאה אותך להיות גם בין הכוחות הקדמיים ביותר שנלחמים היום מול מחבלי החמאס ברצועת עזה. כוחות האלה תפקידם לשמור על הישגי ההתקפה של צה"ל ולהעמיק את הפגיעה בחמאס. היית בחוד החנית של צה"ל, וכך מצאת את מותך, כלוחם, אמיץ, כחבר אמיתי ובן משפחה אהוב. קלקידן, או איך שקראו לו החבר'ה מהארי, בשם מפקדי ולוחמי חטיבת כרמלי, אנו גאים על הזכות לשרת לצדך. מצדיעים לך, לוחם יקר ואהוב, על התרומה שלך למדינה ולצה"ל.
משפחת מארי היקרה, האמא אלמז, האובדן של הבן היקר והאח האהוב. אנחנו פה כדי להגיד לך את דברי האהבה האלו, שלא נאמרו מעודך בחיים. אתה בן שביעי, מתוך 10 ילדים לאבא איינאו, מארי, זכרונו לברכה. כילדים, גדלנו בידיעה שיש לנו אי שם, באתיופיה, אח. וחלום של אבא היה להביא אותך לארץ ישראל, מדינת היהודים, כדי שתהיה כאן איתנו. והחלום התגשם, והגעת לישראל בסביבות גיל 19-20. אחרי תקופה קצרה, כבר התגייסת לצבא ההגנה לישראל, ושירתת כלוחם. עבורך זו הייתה גאווה לשרת עבור המולדת. כך שגם אחרי השחרור עבדת באבטחה בכותל והמשכת לשרת במילואים. היה לך... היה לך חיבור עמוק לשורשים שלנו, לתרבות, לערכים והמידות של בית הורינו. והקהילה שלנו, וזה הוביל והוליך אותך בדרך שלך. הייתה לך אהבה עזה בכל הדרך שלך, אהבה למשפחה, לחיים, לארץ ישראל. קיבלת ונתת כבוד לכל אדם באשר הוא. על כולם הסתכלת בגובה העיניים, במבט מתבייש ומושפל ובהקשבה. היית איש רודף שלום ופשרה. היית איש של חסד גמור. תמיד נרתמת לעזרה לכולם, בכל דבר ועניין. קלקידן, תמיד היית שם. היה בך רוחב לב, והקרנת לנו ביטחון, אפילו שהיית מבין הקטנים באחים. היית איש חרוץ שלא פחד מעבודה קשה, אף פעם לא מתלונן, מקשיב, לא מקטר ולא כועס, ותמיד בשמחה, ועם ניצוץ בעיניים ואהבה לחיים. משתדל תמיד לדבר דברי חוכמה וטעם. הפצת אור גדול בכל מקום שבו היית, הלכת ופנית. כל כך הרבה מידות טובות היו בך, שזה הפסד גדול לכולנו, למשפחה, לחברים ולמדינה, שאתה כבר לא פה איתנו. אבל אז אנחנו מנסים להתנחם. ומתנחמים בזה שהקדוש ברוך הוא לוקח לצידו רק את המובחרים ביותר, הטובים ביותר. אנחנו מתנחמים בזה שמתת על קידוש השם, בקידוש הארץ שכל כך אהבת, שכולנו באנו לכאן בגלל זה. קלקידן הכי נוער, הבשורה הקשה על נפילתך במשימה על הגנת המולדת כאן שעה קשה מנשוא. קלקידן, עלית לארץ בגיל צעיר לבדך. רצית להגשים את החלום הציוני ולהקות שורשים בארץ ישראל. היית מלא בערכים בכל רמ"ח איבריך. עלית לארץ ובנית את עצמך בעשר אצבעותיך. למדת את השפה ותוך שנתיים היה לך ברור שאתה מתגייס לשירות צבאי מלא כלוחם. היית מורעל על הצבא, כמו שאומרים החבר'ה. הראשון להתנדב ולסחוב את האלונקה, הראשון להושיט עזרה, והראשון להתייצב בקו החזית. בתום השירות עבדת כמאבטח, ללמוד ולהתקדם הלאה. לאחר מות אבינו בחרת ללכת בדרכו של אבא.
שאתה מצליח. בדרכו של אבא, שהיה צלם מצליח באתיופיה, למדת ורכשת מקצוע הצילום ביסודיות, ומיד לאחר מכן ידיך היו מלאות בעבודה בתחום. בהמשך למדת והוצאת רישיון כנהג אוטובוס, שהם מקצוע ביד, זה אף פעם לא מזיק לאף אחד. אמרת בסוף, הגשת, ובסוף הגשת. ובסוף הצגת עבודה כנעת בחברת דן, והיית מאושר. התוכנית שלך הייתה מחושבת, סדורה, מוכנה. ובימים אלו נודע לנו כי תכננת להציע ניסויים לעבוד לבך כאן ולהקים איתה משפחה. מהשבעה באוקטובר הארור, אתה כבר חצי שנה נלחם למען המולדת שכה אהבת. נפלת כלוחם גולני בגדוד 223 חטיבת כרמלי. אומרים על אדם שנפטר בערב חג שהוא צדיק, ובך קלקידן היו תכונות דומות. כמה ענווה, צניעות, טוב לב וחוכמה היו בך. ודווקא הדברים השקטים אלה גרמו לאנשים להתאהב בך. אתה כבר לא תזכה להגשים את כל חלמותיך, אבל אנחנו פה נמשיך לאהוב ולזכור אותך בליבנו לעד. שלום סלן. ቃል ኪዳንና ቃሎ አብረን አገልግለናል ለተወሰነ ጊዜ ውትድርና ላይ በጣም ተጫዋች ልጅ ፈገግታ ሁሌ የማይለየው ሁሌ በቃ አብረን እንድንጫወት አብረን ከባድ በሆነ ጊዜም በስጩና አናዳጅ በሆነ ጊዜም አብረን እየተጫወተን እሱም ያቃለደን በጣም ፈገግታ ከፊቱ የማይለየ ልጅ ነው በጣም ትልቅ ሀዘን ነው የተሰማኝ ብዙ ኢትዮጵያውያን ደግሞ ዩዲዎች ያው አተናል በጣም ትልቅ ሀዘን ነው እና አበሻ በእውነት በጣም እውነት ጀግኖች ናቸው ወታደሮች በእውነት ውትድርና ሲያገለግሉም ሳያለቅሱ ሳይናደዱ ምንም አይነት ችግር ከጀርባቸው ቢኖርም እሱ እናቱን አስቀምጦ ነው መቶ ለሀገሩ ያው ለእስራኤል ሲዋጋ የነበረውና በእውነት በጣም ትልቅ ሀዘን ነው የተሰማን። ጓደኛዬ ማብሮይ ነበር አንድ ላይ ነው ያገለገልነው ሁላችንም። ዛሬ ሌላ ቦታም በሆነም ግን አንዳንዴ ሚሉም ላይ ግዳይ ሲጣራም አንድ ላይ እንገኝ ነበር እና በጣም ተጫዋች ልጅ ነበር። እውነት በጣም ትልቅ ሀዘን ነው የተሰማኝ ነፍሴ ማር። አይቾና መሰግናለሁ። እንግዲህ እነዚህን ሰውቱን ወታደሮቻችንን እና የሌሎቹንም ታሪክ በመታሰቢያ ቀን ምሽት ጀምሮ በነጋታውም ሰኞ በመናቀርባቸው የተለያዩ ዘገባዎች በሰፊው ዘርን ቀርባለን። አስተውሶ አትርሱ። ከዚህ በተጨማሪም በዚህ በመታሰቢያው ቀን ይዘነው መንቀርበው ለየት ባለ ሁኔታ ብዙዎች እንደቆሰሉ የታወቀ ነው። ግን አንዳንዶቹ ግራም ይገባቸው አሉ። ምን ያህል ቆሰሉ? በብዙ ሺህ የሚቆጠሩ ቆስለዋል። በዚህ ጦርነት ብዙ ጉዳት ነው የደረሰው። የጎላኒ ኮማንዶ ጦር አባል የሆነው ልጃቸው ቆሰለባቸውን ራብ ገብርኤልን በተደጋጋሚ ሁኔታ በጣቢያችን አነጋግረን ነበር። በአለፈው ህዳር ወር ህዳር 13 አካባቢ ወሎች 23 ዓመተ ምህረት ለመጀመሪያ ጊዜ ያደረግነውን ውይይት ባጭሩ ነው። ራብ ገብርኤል ልጅህ ናታኔል ታደሰ የጎላኒ ኮማንዶ ልዩ ኮማንዶ የሰየረት ጎላኒ ጦር አባል ነበር። ባለፈው ቅዳሜ በከባድ ሁኔታ ቆስሏል፣ እግሩንም ማጥቷል እና አሁን ሆስፒታል ነው የሚገኘው። እንዴት ነው በአሁኑ ወቅት? እውነት ነው አቶ ፋሲል፣ አገራችን ያለችበት ሁኔታ እንደሚታወቀው በጦርነት ላይ ናቸው። እነሱ ልጆቻችን የቀድሞ አባቶቻቸውን ታሪክ በመድገም በጠንካራ የጦር ክፍል ውስጥ ይገኛሉ። እነሱን እግዚአብሔር ደግሞ ለቤታቸው ይመልሳቸው እና የኔ ልጅ እንደዚሁ ሰየረት ጎላኒ በሚባለው የጦር አባል ውስጥ ሆኖ ሊጨርስ 3 ወር ነበር የቀረው።
ያው አዛ በሚደረገው ጦርነት ቆስሎ ሶረቃ ሆስፒታል ሳምንት እዛ ላይ ነበረ። እንግዲህ አሁን በአሁኑ ሰዓት እግዚአብሔር የተመሰገነ ይሁን የህዝቡ ጸሎት ራሱን እያወቀና ወደ ሰውነቱ እየተመለሰ ይገኛል። ሽሎሞ ተራስልን ራብ ገብርኤል በመጀመሪያ በእውነት ለምታደርግልን አሁን ቃለ መጠየቅ ያመሰግን ልጅህ ያለው በተለይ ሞራሉ ማለት ነው ከቆሰለ በኋላ የሚያሳየው መንፈሳዊ ስሜት እንዴት ነው? ምክንያቱም አንድ ሰው ከቆሰለ ተሎ ለመዳን የራሱ አንደበት በጣም እና ጥንካሬ ወሳኝ ስለሆነ እንዴት ነው ያለው የሱ ጥንካሬ ነው የወንድማችን? ጥሩ ጥያቄ ነው በእውነት። ሞራላቸው በጣም ከፍተኛ ነው። ሞራሉ የሱ አሁንም ቢቆስልም መቁሰሉ የሚጸጽተው ነገር አለ። ጦርነቱን ባለመጨረሳቸው የሚጸጽተው ነገር አለ። አንበሳ ስለሆነ እኮ ነው። ቀጥልሽ ራብ ገብርኤል። አዎ፣ ወደ ጓደኞቹ ለመመለስ በጣም አሁንም ፍላጎት እንዳለው ነው የሚናገረው። እነሱን ባስታወሰ ቁጥር ትንሽ የመረበሽ ሁኔታ ያሳያል። ምክንያቱም የተደረገው በህዝባችን ላይ የተደረገው ጭፍጨፋ እጅግ በጣም አስቆጥቷቸዋል። በዚህ የተነሳ ወደፊት ነው እንጂ ወደኋላ የለም እና በቆሰለበት ጊዜም ራሱ እዛ ውስጥ የተጠለፉት አሉ ብለው የገመቱት ቤት ነበረ እና ይሄ ቢኒያን ማለት ነው፣ ፎቅ ነው፣ ባለ ሶስት ፎቅ ቤት ነው እና ሰዎቹን ላለመጉዳት ሲሉ በግርግዳው በስተው ለመግባት ጥረት በሚያደርጉበት ጊዜ ከፎቁ ላይ ሆነው ነው በመወርወር ሶስት ቦምብ ወርውረውበታል። ሁለቱንም ቢመታው አንደኛው ነው እንጂ የመታው ሁለቱን ራሱ መልሶ በመወርወርም ተፋልሟቸው ነበረ። ሆኖም ግን ቦታው ጠባብና አስቸጋሪ በመሆኑ ራሱን ለአንድ መቶ ሜትር ተገለለ በኋላ ሌላው ጓደኛው ረድቶት በአስቸኳይ ወደ ሶረቃ መቷ እና አሁን እኛ ህብረተሰቡ ያለን ሁኔታ ልጆቹን በምንጠይቅበት ጊዜ የምናሳየው ሞራል የእነሱ ሞራል ሊጠብቅ ይችላል እና ለጠየቀው ጥያቄ መልስ ይሆን ዘንድ እኔም ከልጅነቴ ጀምሮ ወታደር ስለነበርሁ ልጁ እንዳይሸበርና የማሳየው ሞራል ከእኔም በኩል እንዲቀበልና ቤተሰቡም ዙሪያውን አቅፈን ሞራሉን ለመጠበቅ ከፍተኛ ጥረት በማድረግ ላይ እንገኛለን። አንዳንድ ሰዎች እንደዚህ በሚጠይቁ ጊዜ ከንፈር በመምጠጥና አንዳንድ ጊዜ ደግሞ አይኔ ወይኔ ወይኔ በማለት በሚናገሩ ጊዜ በጣም ነው ሞራላቸው የሚነካና በዚሁ አጋጣሚ ሰውን ልጆችን ቁስለኞችን ለመጠየቅ በሚሄድበት ጊዜ ሞራል መስጠት እንደሚያስፈልግ መልእክቴን አስተላልፋለሁ። አንተም ወደ ጋቢ ጋር ከማለፍ በፊት አንተም ጀግና ነህ አውቃለሁ። አስቀድሜ ሳነጋግርም ኢትዮጵያ እየሮልድ ነበርክ፣ ደብረ ዘይት ነበርክ፣ እኔም ስለማቆያ ያደግኩበት ቦታ ስለነበር እና ትልቅ ሰው ነህ፣ አንበሳ ነህ። አንተም ልጅህም አንበሳ ነው። እሺ ጋቢ፣ በመጀመሪያ ጤና ይስጥልኝ ራብ ገብርኤል። በእውነት እግዚአብሔር ከዚህ ከታጋይ ከጀግናው ወንድማችን ጋር ይሁን። ከራብ ገብርኤል ጋር በተደጋጋሚ የተደረጉትን ውይይቶችም አንድ ላይ አቀነባብረን እንደዚሁ በመታሰቢያው ቀን ይዘን ቀርበናል። ተመልካቾቻችን እንግዲህ አብራችሁን ስለቆያችሁ ስለተከታተላችሁ እናመሰግናለን። እንግዲህ የመታሰቢያ ቀን ነገ ከምሽቱ 7:30 ጀምሮ እስከ 9:00 ድረስ ልዩ ዝግጅት ይኖረናል። ቀጥታ ስርጭት ኢየሩሳሌምና የቴል አቪቭ ስቱዲዮ በአንድ ላይ። ከዚህ በተጨማሪ ግን ነገ ቀትር በኋላ በ2:00 የተለመደው በየቀኑ የምናቀርበው ስርጭታችን ልዩ ዜና ይቀርባል። ተጠባበቁን። እስከዛው ድረስ መልካም ሌሊት እመኝላችኋለሁ። ነገ ቀትር በኋላ እንገናኛለን። ዋና አስተባባሪ ቶመር ለገሰንና ምስልና ድምፅ ቅንብር አየልኝ ሽፈራውን በጣም አመሰግናለሁ። መልካም ሌሊት።